ፋኖ በጎንደር የተሰጠ መግለጫ የአማራ ህዝብ ከትናንት እስከ ዛሬ የመንግስትን ስልጣን በተቆናጠጡ አማራ ጠል ኃይሎች አማካኝነት ፖሊሲን ህግንና ስርዓትን ሽፋን ባደረገ መልኩ በመላው የኢትዮጵያ ግዛት እንዳውሬ እየታደነ ተገድሏል። በጅምላ ተቀብሯል። አስከሬኑ ሳይቀር በእሳት ተቃጥሏል። ለአራዊትም ሲሳይ ይህን ተከትሎ ህዝባችን ለበርካታ ዓመታት በሰላማዊ ትግል የጠየቀ ቢሆንም ይህ ሰላማዊ ትግላችንና ጥያቄያችን እንደ አቅመ ቢስነት፣ አላዋቂነት፣ ሞኝነት ተቆጥሮ መንግሥት ነኝ የሚለው ስርዓት በመላው ኢትዮጵያ ከሚፈጽመው ዘር የማጽዳት ተግባሩ በተጨማሪ የመኖሪያ ቀያችን ድረስ ወታደር አዝምቶ ጭፍጨፋ በመጀመሩና በግልጽ ተፈጥሯዊ የመኖር ጸጋችንን ሊነጥቀን በመሞከሩ ህዝባችን ከአጠቃላይ ጥፋት ራሱን ለመከላከል የቀጠናው መንግስት መሩን የዘር ማጥፋት ዘመቻና ጭፍጨፋ ለመፋለም ተገድዷል። ለዚህም ለበርካታ ወራት በማህበረሰቡ ውስጥ በሚገኘው ባህላዊ አቅሙ ከመፋለም ጀምሮ ወታደራዊ ቅጥ ያለው አደረጃጀቶችና ስልጠና በማከል ራሱን የአጥፊዎቹ አቅምና ፍላጎት ለመምከን በሚያስችል ደረጃ የማጠናከርና የማሳደግ ላይም አተኩሮ በአራቱ የአማራ ጠቅላይ ግዛቶች ታላላቅ መሰረታዊ ተግባርን አከናውኗል። ይህ ትግል ወቅቱን እየዋጀ የህዝባችንን ህልውና በሚያረጋግጥና ጠላትን ሙሉ በሙሉ ማሸነፍ በሚያስችል መልኩ ወደ ተሟላ አደረጃጀት እያደገ መምጣቱ የተረጋገጠ ሀቅ ነው። በመሆኑም በመላው የአማራ ጠቅላይ ግዛቶች የምንገኝ የፋኖ ጓዶች በየቀጠናችን ያሉ ስራዎቻችንን እያጠናቀቅን መላው የአማራ ህዝብና መላው ኢትዮጵያውያን ተስፋ የሚያደርጉትን ስርዓት የማዋለድ እንዲሁም በህዝባችን ጫንቃ ላይ የተጫነው አስከፊ ስርዓት አሽቀንጥሮ የመጣል ተግባራችን ተጠናክሮ ቀጥሏል። ምንም እንኳን መሬት ላይ የሚታገሉ ልዩ ልዩ የፋኖ አደረጃጀቶች ህይወት የሚገብሩበትና አንድ የትግል ዓላማ አንግበው የሚሰሩ ቢሆንም ከጀርባቸው የሚገኙ ስውር እጆችና ድብቅ ዓላማ ያላቸው ግለሰቦች፣ ቡድኖችና አደረጃጀቶች የህልውና ትግላችንን በመጎተትና በወንድማማቾች መካከል የፈጠሩብንን መቃቃር የትግላችን አሉታዊ ታሪክ አንዱ አካል ነው። የአማራ ፋኖ መነሻና የትግል ሂደት ግፍ፣ ኢፍትሐዊነት፣ ጭቆናና በህልውና ጥያቄዎች መግፈዕነት የተወለደ በአንጻሩ ዛሬ ላይ ከውጭ እስከ ሀገር ቤት እንደ አሸን በተፈለፈሉ ግብረ ባንዳዎች ያልተፈጠረ አደረጃጀት እንደሆነ በአርበኞችና በህዝባችን የታመነ ጉዳይ ነው። መሰረታዊ ሀቁ ይህ ሆኖ እያለ በቅርቡ የተመሰረተው የጎንደር እዝ ብዙ ያልተመከረበት አስመራጅ ኮሚቴዎች መሬት ላይ ካሉ አደረጃጀቶችና ታጋዮች ይልቅ ከጀርባ ካሉ ስውር ፍላጎትና አጀንዳ ካላቸው አካላት ጋር ብቻ የመከሩበት፣ የእዝ መሪዎች ሳይቀር በጨዋ ደም ሳይተቹ ወደ መሪነት የመጡበት፣ የትኛውም የክፍለ ጦር አመራር ያልተሳተፈበት፣ ከውጭ ሆነው የራሳቸውን ፍትወት ለማስፈጸም በሚታትሩ አካላት ይሁንታ ላይ የተመሰረተ የእዝ አደረጃጀት መሆኑን መግለጽ ይወዳል። በዚህም በርካታ አርበኞች ቅሬታቸውን በተለያዩ ጊዜያት ቢያቀርቡም ጉዳዩን በሰከነ መልክ ተመክቶ መፍትሄ ከመስጠት ይልቅ የይስተካከል ጥያቄና ቅሬታ ያቀረቡ አርበኞችን በየሚዲያው እየወጡ ጭቃ መቀባት በከፍተኛ ደረጃ አሳዝኖናል። ለአባቶቻችንም ያለንን ክብር ከፍ ያለ ቢሆንም በቅንነትና የዋህነት በሩቅ እጆች ታለው ወይም ባላወቁት ተንኮል ተጠልፎ መገኘት የማይገባቸው ቦታ ላይ በመገኘታቸው ከፍተኛ ቅሬታ ፈጥሮብናል። ቅሬታችን በመታለልም ይሁን በመደለል ይህንን ለትግሉ እንቅፋት የሚሆን ሂደት ውስጥ የገቡ የተከበሩ አርበኞች አባቶቻችንና ወንድሞቻችንን የትግሉን የሩቅ ጉዞና የአማራ ሕዝብና አገራዊ ህልውናን ያላገናዘበ ስሜታዊና ጠባብ ምልከታዎች ያደነቃቀፉትን ይህን መንገድ እንዲተዉ እየመከርን ሂደቱ የአማራ ሕዝብን ታላቅነትና የሚጠብቀውን ውጤት የማይመጥን መሳሪያ ያለበት እንደሆነ ለመግለጽ ተገድናል። በዚህ ቦታ የትግል አካሄድም ቢሆን ህይወት እየገበርን የምንገኝ አርበኛ ጓዶች ጠላት የዘራውን ክፉ የመለያየት አረም እስካልተነቀለ መሬት ላይ ያለን ጓዶች መሃላችን የገባውን የሚለያይ ሀሳዊ ጠላት አሽቀንጥረን እስካልጣልንና ጋርዮሻዊ የትግል መስመር ለመዘርጋት ምቹ ሁኔታ እስካልተፈጠሩ ድረስ እንዲሁም እውነትን፣ ፍትህን፣ ቅንነትን ህዝብ
ማስቀደም ማዕከል ያደረገ የትግል መስመር መቀየስ ያደረግነው ሚዲያ የተሰወረ አሰልቺ ከራና ምርጃ ማውጣቱ ግድ በመሆኑ ዛሬ ጀምሮ የራሳችንን እዝ የመሰረትን መሆናችንን ለህዝባችን ማሳወቅ እንፈልጋለን። ይህ የመሰረትነው እዝ በማይስተካከል የድንገት አለት ላይ የተጻፈ ዶግማ ሳይሆን በውጭና በጠላት እጅ የተዘወሩ ሆነ የተታለሉ ወይም ሐላፊ ዝናና ጥቅም ያታለላቸው የአገር ባለቤትነት የፍትህ የሰብአዊነትን የሰው ልጆች በሉዓላዊነት አገር ውስጥ እኩል የመሆን ታላቁን የህልውና ትግል ዓላማ ሳይጻረሩ ራሳቸውን አርመው ወደ እዙ ለመጠቃለል ለሚሹ ሁሉ ክፍት የሆነ መሆኑን ከወዲሁ እናሳውቃለን። ለህልውናው ዓላማ የሚታገል የሶስተኛ ወገን መሳሪያ ያልሆነ በጊዜያዊ ጠባብ ጥቅሞች ልጓም ከሩቅ የማይጎተት ማንኛውንም ታጋይ በእዛችን ውስጥ ከአመራር እስከ ወታደራዊና ፖለቲካዊ አደረጃጀት የመሳተፍ ዕድሉ ከሁላችንም እኩል ክፍት ሆኖ ይጠብቀዋል። በዚህም መሰረት በጎንደር የምንገኝ አርበኛ ጓዶች የአማራ ፋኖ በጎንደር በሚል አደረጃጀት የሚከተሉትን ስራ አስፈጻሚ ኃላፊነት ቦታዎችን በግልጽ መስፈርት ነውር ነቀፋ የሌለባቸውን ከሶስተኛ ወገን ጋር የተጠላለፈ ከመጎተቻ ገመድ ነፃ የሆኑ ለትግሉ ታላቅ ዓላማ ሲሉ ጊዜ የሚሰጡ ፈተናዎች የሚታገዙ ለዝናና ለስም የትግሉ ምስጢር አውጥተው የማይዘሩ ታግለው የሚያታግሉ አርበኞችን በሙሉ ድምፅ የሰየመ መሆናችንን እንገልጻለን። አንደኛ ሰብሳቢ አርበኛ ባዬ ቀናው፣ ሁለተኛ ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ውባንታ ባተ 2.1፣ ምክትል ወታደራዊ አዛዥ አርበኛ ሳሙኤል ባለ እጅ 2.2፣ የዘመቻ መምሪያ አዛዥ አርበኛ ከፍ ያለው ደሴ 2.3፣ ምክትል ዘመቻ መምሪያ አዛዥ አርበኛ ግዛቸው አሌ 2.4፣ የስልጠና መምሪያ አዛዥ አርበኛ አምሳሉ አዘንጊያ 2.5፣ ምክትል ስልጠና መምሪያ አዛዥ አርበኛ ገብረ ሕይወት ማሞና አርበኛ ማንዴላ ያዩ 2.6፣ የሎጂስቲክስ መምሪያ አዛዥ አርበኛ ንጻነት ይበልጣል 2.7፣ ምክትል ሎጂስቲክስ መምሪያ አዛዥ አርበኛ አንተነህ ብራኔ 2.8፣ ወታደራዊ አስተዳደር መምሪያ አዛዥ አርበኛ ሰለሞን አጠና 2.9፣ ምክትል ወታደራዊ አስተዳደር መምሪያ አዛዥ አርበኛ ጸዳሉ ደሴና 50 አለቃ ክፍለ ጊዮርጊስ ሸቴ 3ኛ፣ ምክትል ሰብሳቢና ፖለቲካዊ ዘርፍ ኃላፊ አርበኛ አራጋው እንዳለ 3.1፣ ምክትል ፖለቲካዊ ዘርፍ ኃላፊ አርበኛ አበበ ብርሃኑ 4ኛ፣ የውጭ ግንኙነትና ዲፕሎማሲ ዘርፍ ኃላፊ አርበኛ ኢንጂነር በየነ አለማው 4.1፣ ምክትል የውጭ ግንኙነትና ዲፕሎማሲ ዘርፍ ኃላፊ አርበኛ ዶክተር ገደፋው አስታጥቄ 5ኛ፣ የቀጠናዊ ትስስር ዘርፍ ኃላፊ አርበኛ አማረ አሸንፍ ምክትል ቀጠናዊ ትስስር ዘርፍ ኃላፊ አርበኛ ባበይ ጌታሁንና አርበኛ ብዙአየሁ አጣላይ 6ኛ፣ የህዝብ ግንኙነት ዘርፍ ኃላፊ አርበኛ አሸናፊ የወንድ ወሰን 6.1፣ ምክትል ህዝብ ግንኙነት ዘርፍ ኃላፊ አርበኛ ኢያሱ አባተ 7ኛ፣ ወታደራዊ ቅድና ስትራቴጂክ ጉዳይ ዘርፍ ኃላፊ ኮሎኔል ታደሰ እሸቴ 7.1፣ ምክትል ወታደራዊ ቅድና ስትራቴጂክ ጉዳይ ዘርፍ ኃላፊ ኮሎኔል አሸናፊ 8ኛ፣ የሂሳብና ንብረት አስተዳደር ዘርፍ ኃላፊ አርበኛ ታምራት ምስጋናው 8.1፣ ምክትል የሂሳብና ንብረት አስተዳደር ዘርፍ ኃላፊ አርበኛ ጋሻው ሲሳይና ጌትነት አለባቸው 9ኛ፣ የአደረጃጀት ዘርፍ ኃላፊ አርበኛ ቴዎድሮስ አባይ 9.1፣ ምክትል የአደረጃጀት ዘርፍ ኃላፊ አርበኛ ደመላሽ ካሳ 11ኛ፣ የጽህፈት ቤት ኃላፊ አርበኛ ረዳት ፕሮፌሰር ተስፋሁን አትንኩ 11.1፣ ምክትል ጽህፈት ቤት ኃላፊ አርበኛ አስምሮ ፈቃዴ መሆናቸው ይገልጻል። ይህ በእንዲህ እንዳልተሉትን መልእክቶች ለትግል አጋሮቻችንና ባለቤቶች ማስተላለፍ እንፈልጋለን። አንደኛ፣ በጎንደር ጠቅላይ ግዛት የምትገኙ እድሜያችሁ ለትግል የደረሰ ወጣቶች በፍጥነት የአማራ ፋኖ በጎንደርን እንድትቀላቀሉና በየቀጠናችን ያለውን የአማራ ህዝብን የህልውና ትግል አሁን ከሚገኝበት ደረጃ ከፍ እንድናደርገው ጥሪያችንን እናስተላልፋለን። ሁለተኛ፣ ለመላው ህዝባችን ማስገንዘብ የምንፈልገው አንድነትንና ወንድማማችነትን ገፊዎችን ሆነን ሳይሆን ትሁት ኢፍትሃዊና ህዝባዊ ወገንተኝነትን ያለ
سلام ماكلة عندهم يوج بتلي يا أمارة حزبوي جنبار إن مسل تجد ألافي سهود على درجة توج فتوت مصفت أمي على لما هون إن يحزب أكشن يتسوو أربعين يوم وندمو أكشن أدرى بترى رتاعي أصلا اللي في اللي مستد ما هون كن جلس علنا فما هون كذي يتساعد تعكيد بقول تحسب تمل سو لأوند لفته إن لحزب أكشن هلونا عبروا لما تاجل سنتري أهل الجل كتفت أرى براتشن كيف ما هون ماسكن زبن ዳለን ሶስተኛ ትግላችንን ትግላችሁ አድርጋችሁ የሚዲያ መርህ አክብራችሁ የምትሰሩ ሀቀኛ የሚዲያ አካላት የአማራ ህዝብን የህልውና ትግል በቅርብ እንዳይቋጭ ከምንም በላይ ከተሳካላችሁ ትግሉን በመጥለፍ የስልጣን መቆና ተጫለ ማድረግ ካልተሳካላችሁ ተቆርቋሪና ታጋይ በመምሰል ራሳቸውን በተለያዩ አደረጃጀቶች ውስጥ በመወሸቅ የዋሃን ወገኖቻችንን በመሸንገል በፋኖስም ገንዘብ በመለቃቀም የሚንቀሳቀሱ ህይወት የሚከፈልበትን ትግል እንደዋዛ በገንዘብ ታጋይ ለመግዛት የሚንጎራደዱ አስመሳይ ጣላቶቻችንን በመርመራ የጋዜጠኝነት አካሄድ ለህዝባችን እንድትገልጹ ጥብቅ አደራችንን እናቀርባለን። ይሁን እንጂ በጋድ ከታወቀው ገዢ ስርዓት በማይተናነስ ደረጃ የትግላችንን ሻጭና ሸቃጭ ባንዳና ስውር ጣላቶቻችንን በጋዜጠኝነት በሙያችሁ በማጥራት ለህዝብ እውነቱን ካልገለጻችሁ እናንተም ከጣላት ድርጎ የሚሰፈርላችሁ የጣላት ተባባሪ ጣላቶች በመሆን በገዛ ግብራችሁ ስለምትገለጹ ህዝባችን ራሱን ከእናንተ እንዲጠብቅ በሚናገኙ አጋጣሚ ሁሉ በማስተማርና በማንቃት ከጠላት እኩል ኢላማ እንደምትደረጉ መግለጽ እንወዳለን። አራተኛ በውጭ የምትገኙ ወገኖቻችን ፋኖ ከተማሪ እስከ ፕሮፌሰር ከአራሽ ገበሬ እስከ ሐኪም ከተራጀሬ እስከ ወታደራዊ ጠበብትና ኮሎኔሎች እንዲሁም ዘመናዊ ትምህርት ጥልቅ እውቀት ያላቸው ሊቃን ስብስብ መሆኑ ይታወቃል። ነገር ግን ፋኖን መሪ አልባ አድርገው የሚያስቡ ድንበር ዘለል አላዋቂዎች የፈበረኩ የሚያቀርቡላችሁን አደረጃጀቶች በተለይ በአማራ ህዝባዊ ግንባር ህዝባዊ ሰራዊት እና መሰል ስሁት አደረጃጀቶች በኩል የሚደረጉ ድጋፎችና ሎጂስቲኮችን ምንም እንኳን ሀብት የሚለግሰው ወገናችን በቅንነት ቢያደርግም አስተባባሪዎች ግን ድብቅ ግብ በማስቀመጥና ሀብቱን ትግሉን ለመከፋፈል ወይም ለድብቅ ዓላማ ከክሙ ለማዘጋጀት የተጠቀሙበት መሆኑ ተገንዝባችሁ ለጠላት እጅ ከመሆን ራሳችሁን እንድትጠብቁ እያሳሰብን ለጋስነታችሁ ና ለትግሉ ዓላማ ያላችሁን ድጋፍነት ሳይሸረረፍ አቃፊ የትግል አደረጃጀቶች በሰከነ ውይይት እንዲመሰረቱ ብቻ በማለም አጥፊዎችና አስመሳዮች መሬት ላይ በሚገኙ አርበኞች በኩል ብቻ ተለይተው እንዲመከሩና እንዲስተካከሉ ከማድረግ ያለፈ በስልክ ጭቅጨቃ በዶላር መባበያና በብልጣብልጥነት የሚደረግ አልቃገብነትን በንቃት በመከታተል እንድትከላከሉ በአክብሮት እንጠይቃለን። አምስተኛ በማወቅም ሆነ ባለማወቅ ለጠላት ተንኮል ማስፈጸሚያ እጅታ በመሆን ለትግላችን ሳንካ እየፈጠራችሁ ያላችሁ በመታደርጉት የጀግንነትና ታላቅ የልምድ ባለቤትነት የምናከብራችሁ አባት ወንድምና እህት አርበኞች ምሁራን ግለሰቦችና አደረጃጀቶች በህዝባችን የህልውና ትግል ውስጥ ከምትከፍሉት ከፍተኛ የመስዋዕትነት ዋጋ ጋር ፈጽሞ የሚቃረን በወገንተኝነትና በኢሚዛናዊነት ተግባር እያስቀመጣችሁ ያላችሁት ቁርጠባሳ በታሪክ መዝገብ ላይ የሚሰፍር በመሆኑ እስከዛሬ ለህዝባችን የከፈላችሁት በምንም የማይተመን አኩሪ አስተዋጽኦአችሁ አሁን እያደረጋችሁት ባለው ተግባር ተገልብጦ የምትሸማቀቁበት ስለሚሆን ቆም ብላችሁ አስባችሁ ሀቁን እንድትመረምሩ እንመክራለን። ይሁን እንጂ ይህንን ሁሉ ገሃዳዊና ስውር የህልውና ትግላችን አራሞቻ እያወቃችሁ በሐሳብም ሆነ በግብር የምትደግፉ አካላት እጃችን ላይ ባሉ ማስረጃዎችና በቀጣይም በደህንነት መዋቅራችን አማካኝነት በምናጠናቅራቸው ማስረጃዎች ለህዝብ ይፋ ለማድረግ የምንገደድ መሆኑን እንገልጻለን። ስድስተኛ ባደረግነው እዝ ምስረታና ከላይ ባስቀመጥናቸው እጅግ የሚቆረቆሩ መልእክቶች ዱብዳነት ምክንያት እውነቱን እስክትረዱት ለምታዝኑ የመላው የአማራ ህዝብ የህልውና አደጋ የተጋረጠባችሁና የአማራ ነጻነት እንደተስፋችሁ ለምትጠብቁ ሌሎች የሀገራችን ማህበረሰቦች ከሁሉም በላይ ራሳችሁን ለሰብአዊነት፣ ለእውነት፣ ለፍትህ፣ ለአገር ባለቤትነት ውድ ነፍሳችሁን የምትከፍሉ የመላው አማራ ፋኖች ታላቅ መጽናናት ብቻ ሳይሆን ደስታን የሚያጎናጽፈን እውነትና ትግሉ ከሶስተኛ ወገን ነጻ በሆኑ የህዝብ ልጆች ብቻ እንዲመራ የተደረገ ውሳኔ መሆኑ በአጭር ጊዜ ውስጥ ተግባር የሚመሰክርላችሁ ይሆናል። በአጠቃላይ ለአማራ ህዝብ እንዲሁም ለኢትዮጵያ ህዝብ የሚያስፈልገው የሆያ ሆዬና የመንጋ ፖለቲካ ሳይሆን በስሌትና በቀመር የሚመራ የታወቀ እሴትና መርህ ያለው አገራችንን እያጠፉ ከሚገኙት አይነት የቁማርና የማጭበርበር ፖለቲካ ራሱን ያጸዳ አንድ የትግል ተቋም መዋለድ እንደሚገባ እናምናለን።
በመሆኑም ከትላንት ስህተታችን በመማር ህዝባችን የገጠመውን የህልውና አደጋ ለሰከንድም ሳንዘነጋ ስርዓቱን አሽቀንጥረን የምንጥልበትን የትግሉን መስመር የምናደረጅበትን ጉዳይ ላይ ብቻ እንድናደርግ በጽኑ እናሳስባለን። ህልውናችን በተባበረ ክንዳችን። የአማራ ህዝብ የህልውና ተጋድሎ ለሁሉም ኢትዮጵያዊ ዋስትናው ይሆናል። የአማራ ፋኖ በጎንደር